ላመልከው እኔም ፈልገው ፈላጎቴ የተገለለ ነው ፈላጎቴ የተገለጠ እስቲ ላመልከው ላመልከው እኔም ፈልገው ፈላጎቴ የተገለጠነው ፈላጎቴ የተገለዘመርነው ለዘመርነው እኔም ፈልገው ፈላጎቴ የተገለጠነው ፈላጎቴ የተገለላመልከው ላመልከው እኔም ፈልገው ፈላጎቴ የተገለጠነው ፈላጎቴ የተገለጠነው እንዳመልክ የምታረገኝ አንተ ኮነ የምትረዳኝ አንተ ኮነ የምትስቲ ላመልክነው ላመልክ ከፍ በለምጻችሁ እኔም ፈልገው ፈላጎቴ የተገለጠነው ፈላጎቴ የተገለጠነው እንዳመልክ የምታረገኝ አንተ ኮነ የምትረዳኝ አንተ ኮነ እኔም ፈልገው ፈላጎቴ የተገለጠ ጉባኤው ድምፁን ከፍ ያርግና አታዲየሶ ዳመልክ እንዳመልክ የምታረገኝ አንተ ኮነ የምትረዳኝ አንተ ኮነ ውዴ እንዳመልክ እንዳመልክ የምታረገኝ አንተ ኮነ የምትረዳኝ አንተ ኮነ የምትጆች ኮፍ በሉና ላመልክ እኔም ሁሉ ሰው ይሄንን በመንፈስ ይዘምር ፈላጎቴ የተገለጠነው ፈላጎቴ የተገለጠነው ለዘመርነው ይኸው እኔም ፈልገው ፈላጎቴ አሜን አሜን ፈላጎቴ የተገለጠነው It's over there. Atadie somebody. It's over there. Would it? Atadayo samahadiele. Ratanana sovala variadie. Oh, It's over there again. Come for my name. It's over there again. But I'm a good joy. Yeah, yeah.
ደንቄ ወደል እልልታዊ ሶማና
Yisoma, yisoma. Atabadi eso. Agin chenu, mazomber. Agin chenu we. Agin chenu we. Agin chenu we. Etene, etene, ede. Yanta maho. Abe tabe. Etene. ለምን ተደነቀቀልኝ ጌታዬ
ተነቀቀልኝ ዘምር ይስቴ ሃሌሉያ ተነቀቀልኝ አባዬ ተነቀቀልኝ ተነቀቀልኝ ጌታዬ ተነቀቀልኝ የጌታ ጸጋ ይብዛላችሁ ወዲ ዩቲዩብ ቻናላችን ቤተሰቦች ለቻናላችን ለዚህም ቪዲዮ አዲስ ከሆኑ ቻናላችንን ሰብስክራይብ እንድታደርጉ ጠይቃለሁኝ ሰብስክራይብ ብቻ ሳይሆን ሌላም ጊዜ ደግሞ እንደዚህ አይነት ቪዲዮዎች እንዲደርሶት የኖቲፊኬሽን በተኑን እንድትጫኑ አደራላለሁ በዚህ ቪዲዮ ደግሞ ከተባረካችሁ ቪዲዮውን ላይክ እንዲሁም ደግሞ ኮሜንት በማድረግ የጌታችን የኢየሱስ ክርስቶስን የመንግስቱን ሥራ አብረውን እንዲሰሩ በዚያ ጋጣሚ ጥሪን አቀርባለሁ እግዚአብሔር ይባርካችሁ ጸጋ ይብዛላችሁ